ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬው ፕሮግራሜ የምነግራችሁ በርካታ ሰዎች ከሆድ ቦርጭ ጋር ተያይዞ ቦርጭ ማጥፊያ ነገረን በጣም ቦርጭ አስቸገረኝ ስፖርታዊ እንቅስቃሴ ብሰራም አልጠፋ ምን ባደርግ ይሻላል የሚሉ ከቦርጭ ጋር የተያያዙ ጥያቄዎችን ትጠይቁኛላችሁ በዛሬው ቀን እጅግ በጣም ድንቅ የሆነ በተለይ አልጠፋ ያለ ቦርጭን በአጭር ጊዜ ልታጠፉ የምትችሉበትን መሰረታዊ ዘዴ ዥላችሁ አንድ ውህድ ነው ምነግራችሁ ይሄ ውህድ እጅግ በጣም በርካታ ጥቅሞች አሉት በተለይ ደግሞ ይሄ አሁን ምነግራችሁን ቦርጭ ለማጥፋት የሚረዳ ውህድ ከሌላ ነገሮች ለየት የሚያደርጉት በርካታ ነገሮች አሉት አንደኛው ምንም አይነት የጎንዮች ጉዳት የለውም ይሄን አሁን ስብል ለማቃጠል ሆድ አካባቢ የተከማቸ ስብል ለማጥፋት ቦርጭን ለማጥፋት የሚረዳው ውህድ ምንም አይነት የጎንዮች ጉዳት አያመጣም ከዛ በተረፈ ደግሞ ስብን ከማቃጠል ቦርጭን ከማጥፋት ባለፈ ደግሞ ለሌላም የሰውነት ክፍሎቻችን እጅግ በጣም ድንቅ መፍትሄ ይሰጠናል እንዲሁም ደግሞ በቀላሉ ቤት ውስጥ የምታዘጋጁት ነው እንግዲህ አንዳንድ ጊዜ የማይገኙ ነገሮች ሲሆኑ የታገኛቸዋለው እንዴት እጠቀሟቸዋለው የሚሉ ነገሮች አሉ ይሄ ግን በቀላሉ የምታገኙትና ራሳችሁ ቤታችሁ ስር አዘጋጅታችሁ የምትጠቀሙት በአጭር ጊዜ አልጠፋ ያለ ቦርጭን የምታጠፉበት መንገድ ነው በነገራችን ላይ ይሄ የቦርጭ ማጥፊያ ቦርጭን ከማጥፋት ባለፈ በተለይ ለሴቶች ይሄ ከወራ አበባ ጋር ተያይዞ የሚ የሚከሰት ህመምን በከፍተኛ ሁኔታ የመቀነስ አቅም አለው አንዳንድ ሴቶች በተለይ የወር አበባ ወቅት ላይ ሲገቡ በጣም ሆድ ቁርጠት ራስ ምታት ይሄ የመገጣጠሚያ የጀርባ ህመም እንዲ እንዲህ አይነት ነገሮች በጣም የሚበረብታባቸው ሴቶች አሉ በዚህ ጊዜ ይህንን አሁን የምነግራችሁን ዘዴ ሴቶች ብትጠቀሙ ለወር አበባ ወቅትም ይረዳችኋል ማለት ነው በአጠቃላይ ቦርጭን ለማጥፋት እንዲሁም ደግሞ ለተለያየ የሰውነት ክፍላችን ጠቃሚ የሆነው ይሄ ውህድ ምንድን ነው እንዴት እናዘጋጀዋለን የሚለውን ዝርዝር ነገር እናያለን አብራችሁ ይህን ቆዩ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ የደውል ምልክቷንን በመጫን ቤተሰብ እንድትሆኑ ጋብዛለው ይሄ መረጃም በርካቶች ጋር እንዲደርስ እንዲማሩበት ላይክ እና ሼር በማድረግ እንድታካፍሏቸው በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ በመጀመሪያ ስለ ቦርጭ ወይንም ስለ ስብ ስናይ ሁለት አይነት ስቦች አሉ አሁን ብዙ ሰው ቦርጭ አልጠፋለኝ ስብ አልቃጠላለኝ የሚለው ስለ እነዚህ የስብ አይነቶች ካለማወቅ የተነሳ ነው አንዳንድ ጊዜ ምን አይነት የስብ አይነት ወይንም ቦርጫችን ምን አይነት እንደሆነ እማናውቅ ከሆነ ለማጥፋት በጣም አስቸጋሪ ይሆናል በመሰረታዊነት ማወቅ ያለባችሁ ሁለት የስብ አይነት አሉ አንደኛው ቪስራል ስብ የምንለው ይሄ የሆዳችን የውስጠኛው ክፍል ላይ የሚወጡ የሚቀመጡ የስብ አይነቶች አሉ ይሄ ብዙ ጊዜ ኩላሊት አካባቢ ጉበት አንጀት እንዲሁም ደግሞ አንዳንዴ ጣፌ አካባቢ ጣፊያችንን ከበው የሚገኙ የስብ አይነቶች አሉ እንደዚህ አይነት ስቦች ለማቅለጥ እጅግ በጣም ከባድ ናቸው በነገራችን ላይ እንደዚህ አይነት ስቦች ይሄ ቦርጭ ቶሎ አይጠፋላችሁም አንደኛው ነገር ደግሞ ቦርጭ ከመሆን ባለፈ ደግሞ እነዚህ የተለያዩ የጤና ችግሮች ያመጣሉ ይሁን ቪስራል ሰብ የምንለው ወይንም የውስጠኛው የሰውነት አካሎቻችን ላይ ጉበት ላይ ጣፊያ ላይ አንጀት ኩላሊት አካባቢ በውስጠኛው በኩል የሚወጡ የስብ አይነቶች በቀላሉ ለልብ ህመም እንድንጋለጥ ለታይፕቱ የስኳር ህመም እንድንጋለጥ እንዲሁም ደግሞ ኮሌስትሮል ችግር እንድንጋለጥ ያደርገናል ይሄ ቪስራል ስብ የምንለው አንደኛው አይነት ነው በነገራችን ላይ እንዲህ አይነት የስብ አይነቶች በሁለት ምክንያት ይፈጠራል አንደኛውና ዋነኛው ከአመጋገብ ጋር ተያይዞ በተለይ ከፍተኛ የካሎሪን ይዘት ያላቸው ምግቦችን አዘውትራችሁ የምትመገቡ ከሆነ ይሄ ቪስራል ስብ ሰውነታችሁ ላይ በጣም እንዲፈጠር ያደርጋል ሁለተኛው ከሆርሞን ጋር ተያይዞ በተለይ ከጭንቀት ሆርሞን ጋር ይሄ ከፍተኛ ስትረስ ጭንቀት ያለባችሁ ሰዎች ለእንደዚህ አይነት የስብ ችግር ልትዳረጉ ትችላላችሁ እንደዚህ አይነት ስቦችን ለማቃጠል ለማጥፋት ማድረግ ያለባችሁ መሰረታዊ ነገሮች አሉ አንደኛው የስኳር ይዘት ያላቸው ምግቦችን ይሄ ከፍተኛ የካሎሪ ይዘት ያላቸው ምግቦችን በከፍተኛ ሁኔታ መቀነስ መቻል አለባችሁ እንደዚህ አይነት በወርጭ ወይም ስብ እያለባችሁ ላያችሁ ላይ ይሄንን የስኳር ይዘት አብዝታችሁ የምትጠቀሙ ከሆነ ያባብሳል ሌላው በቂ እንቅልፍ ማግኘት በተለይ ደግሞ ከጭንቀት ጋር እንደነገርኳችሁ የጭንቀት ሆርሞን የጭንቀት ሆርሞን ሰውነታችን ላይ በከፍተኛ ሁኔታ ሲበዛ ይሄ ቪስራል ስብ ውስጣችን በደንብ እንዲለጠፍ እንዲኖር ያደርጋል ስለዚህ ጭንቀትን ከሚቀንሱ ነገሮች አንዱ እንቅልፍ ስለሆነ በቂ እንቅልፍ ልታገኙ ይገባል ከዛ ውጭ ደግሞ ቢያንስ በቀን ለ30 ደቂቃ ኤክሰርሳይዝ መስራት ሩጫ መሮጥ ዋና መዋኘት ሳይክል መንዳት ወክ ማድረግ እንደ ምርጫችሁ ቢያንስ ለ30 ደቂቃ እንቅስቃሴ ማድረግ ይኖርባቸዋል ከዛ ውጭ ደግሞ አመጋገብን ማስተካከል በተለይ ስብ የሚያቀልጡ ምግቦችን መጠጦችን በተቻላቸው አቅም መጠቀም ይሄ ቅባታማ ነገሮች የተጠባበሱ ነገሮችን እየቀነሳችሁ አትክልት ፍራፍሬ ነገሮች ላይ ማተኮር ይሄኛው በተለይ ቪስራል ስብ የምንለው አንደኛውን የስብ አይነት ለማቃጠል ይረዳል ሌላ ሁለተኛው ደግሞ ሴፕቹቲነስ ስብ የምንላቸው የስብ አይነቶች አሉ ይሄ ሴፕቹቲነስ ስብ የምንለው የቆዳ ግድግዳ ላይ የሚለጠፉ የስብ አይነቶች ናቸው ይሄ ብዙ ጊዜ ከአመጋገብ ጋር ተያይዘው የሚመጡ የስብ አይነቶች ናቸው ይሄ እንደ መጀመሪያው ስብ ከሆርሞን ጋር ተያይዞ ወይንም ከተለያዩ ነገሮች ጋር ይዞ አይፈጠርም ይህን ያህል ደግሞ ችግር ሰውነታችን ላይ አያመጣም ይኸን የመጀመሪያው የስብ አይነት ለልብ ለስኳር ህመም ለኮሌስትሮል ለተለያዩ ነገሮች የማጋለጥ እድላለሁ ይሄኛው ሴፕቹቲኒስ ስብ የምንለው የቆዳ ግድግዳ ላይ የሚለጠፈው ብዙ ጊዜ ለተለያዩ የጤና እክሎች አይዳርገንም ይሄን ያህል ጉዳት የሚያመጣ የስብ አይነት አይደለም አሁን ሁለቱንም ስብ ሊያቃጥልልን የሚችል አንድ ውህድ ነግራችኋለሁ ምንድን ነው ይሄንን ውህድ ለማዘጋጀት የሚረዳን ቀረፋና ማር ነው እንግዲህ ቀረፋና ማርን በመጠቀም እነዚህን ሁለት ስቦች ከላያችን ላይ ጥርግ ጋርገን በአጭር ጊዜ ማስወገድ እንችላለን እንግዲህ በተለይ ቀረፋ በጣም በጣም በርካታ ጥቅሞች አሉት በተለይ ቪስራል ስብን ለማቃጠል ከፍተኛ አስተዋጽኦ ያደርግልናል እንግዲህ ታይፕቱ ስኳር ህመምን ለመከላከል ቀረፋ በጣም ይረዳናል ኮሌስትሮልን ከሰውነታችን ላይ ለማቃጠል ይረዳናል ቀረፋ በውስጡ የጸረ ብግነትና ጸረ ባክቴሪያ ባህርያቶች አሉት በተለይ ሴቶች ደግሞ አበባ ጋር ተያይዞ ከፍተኛ ህመም ውስጥ የምትገቡ ሴቶች ቀረፋ በማር ብትጠቀሙ ይሄ አበባ ወቅት ላይ የሚከሰት ህመምን በከፍተኛ ሁኔታ ለመቀነስ ይረዳናል ይሄንን ቪስራል ስብን ለማቃጠል ደግሞ ቀረፋ በጣም ወሳኝ ነው ከዛ ውጭ ማር ነው የምናዘጋጀው ማር እንግዲህ በተለይ የምግብ ፍላጎት እንዲቀንስ በማድረግ ሰውነታችን ላይ ያለው የኮሌስትሮል መጠን እንዲቀንስ የማድረግ ስራን ይሰራልናል ስለዚህ እነዚህ ሁለቱን ነገሮች በማዋሃድ ስባችንን ወይንም በወርጫችንን ማጥፋት እንችላለን አጠቃቀማቸው እንዴት ነው ግማሽ ቀረፋ እቺ በትንሿ የሻይ ማንካ ግማሽ ቀረፋ እናዘጋጃለን እንዲሁም ደግሞ አንድ የሻይ ማንካ ማር እናዘጋጃለን እንግዲህ ከዛ በኋላ ሁለት የሻይ ብርጭቆ ውሃ እናፈላለን ሁለት የሻይ ብርጭቆ ውሃ ካፈላን በኋላ ውሃውን የፈላውን ውሃ አውረደ ነው ግማሽ የሻይ ማንካ ቀረፋ እንጨምርበታለን እንዲሁም ደግሞ አንድ የሻይ ማንካ ማር እንጨምርበታለን ይሄንን አዋህደን መጠጣት ነው መቼ ነው የምንጠጣው ሁለት አማራጮች አሉ አንደኛው ነገር ጠዋት ጠዋት ከቁርስ ቀደም ብላችሁ መጠጣት ትችላላችሁ ሁለተኛው ነገር ደግሞ ማታ ከራት በኋላ መጠጣት ትችላላችሁ እንግዲህ በሁለት ብርጭቆ ውሃ ካፈላችሁ ለጠዋትና ለማታ ይሆናችኋል ግማሽ የሻይማንካ ማንካ ቀረፋ አንድ የሻይ ማር አርጋችሁ ውሃ አፍልታችሁ አውርዳችሁ አዋህዳችሁ ጠዋት ከቁርስ በፊትና ማታ ከእራት በኋላ ይሄንን ብጠጡ በጣም በሁለት ሳምንት ውስጥ ትልቅ ለውጥ ማየት ትችላላችሁ በተለይ ይሄ የማይቃጠለው የቪስራል ሰብን ከኩላሊት ጉበት አንጀት ጣፊ አካባቢ የማቅለጥ ስራን በመስራት የተስተካከለ የሰውነት አቋም እንዲኖራችሁ ያደርጋል ማለት ነው ዶክተር ዮናስ ነበርኩ ይህንን ሀሳብ ላይክ በማድረግ ለሌሎች አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት مالكام جزائر